ሰነበታችሁ? ደህና ናችሁ? ይሰማል? ኦኬ። ኢየሱስ ክርስቶስ ጌታ ነው። የጌታ ምህረት በስተውልን እንደገና ደግሞ ተገናኝተናል። እንግዲህ ችግሬን ታውቃላችሁ አይደል? እና ዛሬ ከእግዚአብሔር ቃል እንነጋገራለን፣ እንማራለን፣ እንሰበካለን። እንደተመቻችሁ በሉት። አንድ ሐሳብ ወደ ልቤ ገባ። ጽድቅና ፍርድ የሚል ሐሳብ እና ያንን ሐሳብ በመጽሐፍ ቅዱስ ሐሳብ ጋር በተያያዘ መንገድ መመርመር ጀመርኩ። ለወጣውም አልችለው ውቅያኖስ ሆነ። ምክንያቱም ጽድቅ የሚለው ቃል በዕብራይስጥ አራት ተቀራራቢ ቃላቶች አሉት። እነሱ ደግሞ በእንግሊዝኛውና በአማርኛው መጽሐፍ ቅዱስ ውስጥ ገብታችሁ ስትመለከቱ በተለያየ ትርጉሞች ተጽፈው በቃ የት ጋር እንዳለሁም ለመረዳት ተቸገርኩ ማለት ነው። እንደገና ደግሞ ፍርድ የሚለው ቃል በተለይ በጣም አስቸጋሪ ሆኖ ነው ያገኘሁት። ምክንያቱም ሚሽፋት የሚል የዕብራይስጥ ቃል ነው የተጠቀመው። ጉልህ በሆነ መንገድ ያ ቃል ፍትህን ነው እንጂ ፍርድን አይናገርም። ፍትህ ውስጥ ግን ፍርድም አለ። ያ ፍርድ ግን ቅን የሆነ ፍርድ፣ አግባብ ያለው ፍርድ፣ ተገቢ የሆነ ፍርድ ለማለት ነው። እና በአእምሯችሁ ውስጥ እንድታዩልኝ የምፈልገው ነገር ምንድን ነው? እንግሊዝኛ ለማትቸገሩ ሰዎች ራይቸስነስ ኤንድ ጀስቲስ የሚለውን ቃል ነው ይዤ የመጣሁት። ራይቸስነስ ኤንድ ጀስቲስ። በአማርኛ ጽድቅና ፍርድ የሚለውን ለዛሬ ፍቀዱልኝ። ጽድቅና ፍትህ። ፍትህ እንዳልኳችሁ ጀስቲስ ነው በእንግሊዝኛው። ይስሐቅ መጨረሻ ላይ አንድ መዝሙር ዘመረ፣ ረበሸኝ። ወደ ጌታ የመጣሁበት መዝሙር ነው። ወደ ጌታም የመጣሁት ደግሞ ይስሐቅና ዮዲት ሰርግ ላይ ነው ነገሩ የተጀመረው። እና ብዙ ነገር አስታወሰ ይልላችሁ ነው። ከዛ የተነሳ ደራርቄ ነው የወጣሁት። ስለዚህ ውሃ ብጠጣ አትታዘቡኝ። እሺ፣ የምንነሳበት ሐሳብ ከመጽሐፍ ቅዱስ አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና። ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው ይላል። ዘፍጥረት 18:18-19 ላይ ነው ይሄ ክፍል ያለው። እንጸልያለን። በእውነት አምልኳችንን ነው የምንቀጥለው የሚመስለኝ። ምክንያቱም የእግዚአብሔር ቃል ስንናገረውም ስናደምጠውም ለእግዚአብሔር ክብር ከሰጠን ምን እየሆነ ነው ማለት ነው? አምልኮ ነው። እግዚአብሔርን እያመለክ ነው ነው። ቃልህ ብሩክ ነው። ቃልህ ኃያል ነው። ቃልህ ባለስልጣን ነው። ቃልህ የወደደውን ይገነባል። ቃልህ የወደደውን ያፈርሳል። ቃልህ እንደፈቀደና እንደወደደ በመካከላችን የወደደውን ነገር ያደርጋል። የእግዚአብሔር ቃል የበላይ ባለስልጣን ነው። እግዚአብሔር በቃሉ ሰማይና ምድርን እንዳጸና፣ ለውቅያኖስ ገደብ እንዳበጀለት፣ ሌሎችንም የሚታዩና የማይታዩ ግማሾቹ በማይክሮስኮፕ የሚታዩ ግማሾቹ የገዘፉ ነገሮችን ሁሉ የሰራው በምኑ ነው? በቃሉ ነው። የእግዚአብሔር ቃል የተከበረ ነው። ጌታን ስለ ቃሉ እናመሰግነዋለን። የዘላለም ንጉሥ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ዛሬ ደግሞ ጌታ እግዚአብሔር ሆይ በወንድሞቼና በእህቶቼ ፊት እንድቆም የረዳኝን ምሕረትህን እያሰብኩ አመሰግናለሁ። ለወንድሞቼና ለእህቶቼ ስለበዛው ምሕረትም አመሰግናለሁ። በምንነጋገርበት በዚህ ሐሳብ ላይ የዘላለም ንጉሥ እግዚአብሔር ሆይ አንተ የበላይ ሆነህ እንድትመራ፣ ይህንን አካባቢ በመንፈስህ እንድትቆጣጠር፣ የተሳሳተ ትርጉም የሚሰጡ መናፍስትን ከዚህ ስፍራ በጌታ በኢየሱስ ክርስቶስ ስም እንድታስወግድልን እየለመንን በብዙ ምስጋና እንለምናለን። በጌታ በኢየሱስ ክርስቶስ ስም አሜን። ሁለተኛው የመጽሐፍ ቅዱስ ክፍል የምንመለከተው ሚልኪያስ 6:8 ላይ የተጻፈውን ሐሳብ ነው። ሰው ሆይ መልካሙን ነግሮሃል፣ እግዚአብሔርም ካንተ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ
ከአምላክህም ጋር በትህትና ተሄድ ዘንድ አይደለምን ይላል። ሶስተኛም ሌላ ቃል አለ ተመልሰን የምንመለከተው፣ እኛ ፍጥረቱ ነንና ኤፌሶን 2:10 እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ተመልከቱ፣ የምናደርጋቸው ነገሮች አሉ። በቅርብ በሰሞኑን አንድ ልጅ ዳውንታውን አካባቢ ያገኘሁትና እሱ ያውቀኛል ከነስሜ ማለት ነው። እኔ ደግሞ መልኩን አውቀዋለሁ። አንዳንድ ነገር ስንነጋገር ደክሜ ጠፋው ደክሜ ነው ምናምን አለ። እንግዲህ በኋላ ከአንዳንድ ውይይቶች በኋላ አንድ ጥያቄ ያስገባውለት ማለት ነው፣ ያለበትን ሁኔታ ቼክ ለማድረግ እና በአንተ እምነት እንዴት ነው አሁን አንተ ባለህ መረዳት በነበረበት ቤተ ክርስቲያን እንደውም የደህንነት ትምህርት አስተምር ነበር አለኝ። እና እንዴት ነው መንግስተ ሰማያት ስጦታ ነው ወይስ ሽልማት ብዬ ጠየቅኩት ማለት ነው በጨዋታ መካከል። እንዴ ሽልማት ነው እንጂ አለ። ነው ሽልማት አይደለም። ሽልማት ነው ካልን ችግር ውስጥ ነን። መንግስተ ሰማያት በክርስቶስ ኢየሱስ ስራ፣ በክርስቶስ ኢየሱስ ሞትና ትንሣኤ፣ እሱም በማመን ብቻ ለእኛ የተሰጠን ምንድን ነው? ስጦታ ነው። ስጦታውን ለመቀበል ግን ምን ማድረግ ነበረብን? በትህትና ወደ እግዚአብሔር መጥተን የሚያውቀውን መልሰን ለእሱ መንገድ ነበረብን። እግዚአብሔር ሆይ ኃጢአተኛ ነኝ፣ እግዚአብሔር ሆይ በድያለሁ፣ አይደለም እንደገና ደግሞ ይቅር በለኝ፣ መንገዴን ቀይር፣ ከዛስ ልጅህ አድርገኝ፣ የመሳሰሉትን ነገሮች በሚገባን ቋንቋ በተረዳ ነው ሰዎች በመሩን። ዋናው ነገር ምንድን ነው? ልባችን በንስሐ ሲመለስ እግዚአብሔር የመንግስተ ሰማያትን ነገር ምን አድርጎ ነው የሰጠን? ስጦታ አድርጎ ነው የሰጠን። የደከመበት አለ ወይ? አዎ፣ ክርስቶስ። ሁልጊዜ ልንረሳው የማይገባን ነገር ነው። እና ታዲያ እኛ ደግሞ ለሰዎች ምስክርነት በምንሰጥበት ጊዜ ሰዎች የሚያደምጡን ብዙ ጊዜ ልብ ብላችሁ እንደሆነ ይህንን አታድርግ ይህን ደግሞ አድርግ ከሚል አቅጣጫ ነው የሚመለከቱት። ይህንን ልተው ያንን ላድርግ ይህን ላል አይደለም፣ አይደለም። ዋናው ነገር ኃጢአተኛ ነህ ወይ? ነኝ ከሆነ መልሱ መፍትሄ አለ፣ መፍትሄ አለ። መፍትሄው ማን ነው? ኢየሱስ ክርስቶስ ነው። ሰው ወደ ኢየሱስ ክርስቶስ መጥቶ እግዚአብሔር ሆይ ይቅር በለኝ፣ የክርስቶስ ኢየሱስ ሞት እንደ ራሴ ሞት፣ የክርስቶስ ኢየሱስ ጽድቅ እንደ ራሴ ጽድቅ ይሆንልኝ ብሎ እግዚአብሔርን ለጠየቀ ሁሉ ያ ነገር አለ፣ የእግዚአብሔር ምሕረት አለ። አንዳንድ ጊዜ ደግሞ ሰዎች ከሚያዩት የአኗኗር ዘይቤያችን ወይም ደግሞ ላይፍ ስታይል ጋር ራሳቸው ከሚያውቁት አንዳንዴም ደግሞ ካልተገለጠው ማንነታቸው ጋር ያነጻጽሩና አይ እኔ እንደዚህ ልሆን አልችልም ብለው ይወስናሉ እና ወደ ክርስቶስ አይመጡም። በዚያ ምክንያት ከክርስቶስ ጋር ምን ይሆናሉ? ይተላለፋሉ። እኛም ብዙ ጊዜ አድርገነዋል ይህንን። አዲስ ማለት አዲስ ነገር አይደለም ልላቸው ነው። ሁላችንም ወደ ክርስቶስ ከመምጣታችን በፊት ምንድን ነበር የሚመስለን የነበረው? ሰዎች ስለ ጌታ ሲነግሩን ይሄን ተው፣ በተለይ ተው ይበዛበታል። አይ ቲንክ ያን ዲያብሎስ መስል የሚነግረን ይሄን ተው። የሚያስተው ማን ነው? ራሱ ነው። ራሱ ከመጣ በኋላ የማጽዳት ነገር አለው። ትዝ ይላችኋል፣ ያ የጠፋው ልጅ ወደ ቤቱ ሲመለስ እጠቡትና ካባ ደረቡለት ተባለ። የሚነግረኛል ኖ ከነ ቁሻሻው አሳማ እስከሚሸተው ልብሱ ከነድፉ ከነመኑ ምን ተደረገለት? ካባውን አልብስ። ካባው ነው ጉድለቱን የሸፈነለት። እኛ በክርስቶስ ፊት በእግዚአብሔር ፊት በምንቆምበት ጊዜ ምንድን ነው እሱ? የክርስቶስ ጽድቅ ካባ ነው የምንለብሰው። ጌታ እኛን ሲመለከተን በማ ውስጥ ነው የሚያየን? በኢየሱስ ክርስቶስ ውስጥ ነው የሚያየን። ከዛ የተነሳ ነው ጽድቃችን። ግን ያ ማለት ልጁ ከዛ ወዲህ ሻወር አልወሰደም ማለት ነው? አይደለም። ከዛ በኋላ ግን ምን ሆነ? ጸድቶ ምን ብሎ ወደነበረበት ክብር ወይም አባቱ አስቦለት ወደነበረው ክብር እንደተመለሰ ተስፋ አደርጋለሁ። እርግጠኛ ነኝ ጌታ ይሄ አይጠፋቸውም ብሎ አልነገረንም። ግን ያ ነገር እንዳለ እርግጠኛ ነኝ። ያ ነገር እንደሆነ እርግጠኛ ነኝ። ስለዚህ የመዳናችን ምክንያት የክርስቶስ ስራ ስለሆነ ከኛ የተደረገ ነገር አይደለም። ከዛ በኋላስ እንዴት ነው የምንኖረው? ከዛ በኋላም የምንኖረው ዕለት ዕለት ከሚለቀቅልን ጸጋ የተነሳ ነው። ዕለት ዕለት ከሚለቀቅልን ጸጋ። አሁንም እዚህ ጋር አሁንም አንድ ችግር አጋጠመኝ። ምን ይላል ዕብራውያን 4:16? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል።
አንድ ትልቅ ነገር ሚሳርጓል። እንግሊዝኛውን ላንብብላችሁ። የተለያየ ቨርዥን ልታዩ ትችላላችሁ። አምፕሊፋይድ ክላሲክ ቨርዥን የሚለው ኢትስ ዘን ፊርለስሊ ኤንድ ኮንፊደንትሊ ኤንድ ቦልድሊ ድሮው ኒር ቱ ዘ ትሮን ኦፍ ግሬስ። ምን እንደሚል አውቃችኋል? ያለ ፍርሃት በሙሉ ልብ በድፍረት ወደ ጸጋው ዙፋን እንቅረብ። እግዚአብሔርን ነው የምንደፍረው? ነው። በእምነት እንቀበል የሚለው አለ አይደለም? ያ እምነታችን ምን አይነት መሆን አለበት? ፍርሃት ውስጡ የሌለበት፣ ጥርጣሬ ውስጡ የሌለበት፣ ድፍረት የተሞላበት። እግዚአብሔር ለዛሬ የሚያስፈልገኝን ጸጋ ሊሰጠኝ እንደሚችል ምንም አይነት ጥርጣሬ የለኝም በሚል ልብ ወደ ጸጋው ዙፋን ቀረቡ። በዛ ነው የምንመላለሰው፣ በዛ ነው የምንኖረው። በዛ ድራማ ካልሰራን በስተቀር ቻሌንጅ አለብን ሁላችንም የየራሳችን። በአንድ ነገር ጠንከር ብዬ ገኝ ይሆናል፣ በሌላ ነገር ግን ደካማ ነኝ። ድካም የሌለበት ሰው የለም። በምድር ላይ ከተመላለሱት ውስጥ ኢየሱስ ክርስቶስ ብቻ ነው ድካም ያልተገኘለት። የቀረነ ሁሉ ድካም አለን እና ያ እንደ አንዳንዶች አባባል የበቃንና የነቃን አስመስለን ራሳችንን የምናቀርበው ነገር ሌሎችን ምን ያደርጋቸዋል? ከክርስቶስ እንዲርቁ ያደርጋቸዋል። በተለይ ደግሞ ስጋችን ትንሽ የተሻለን አድርገው ሰዎች ሲያቀራርቡን ይመቸዋል። አይደለም እንደው እኔ እኮ ቢሆንልኝ እንደው እንደናንተ በሆንኩ ብለው አንዳንድ ሰዎች ሲናገሩ የእኛን ነገር ምን እናደርገዋለን? የባሰ እንደውም እናከባብደዋለን። በነፃ እንዳልተቀበልነው ሁሉ ጌታ እንዲሁ እንዳልሰጠን ሁሉ የበለጠ እናከባብደዋለን። እውነቱ ግን ምንድን ነው? እውነቱ የተሰጠን ምህረት በክርስቶስ ድካም፣ በክርስቶስ ደም፣ በክርስቶስ ጉልበት የተገኘ የእሱ ጽድቅ እንጂ የእኛ አይደለም። ያንን ጽድቅ ከተቀበልን በኋላ ግን እንደ እግዚአብሔር ሐሳብ በጽድቅና በፍትህ ልንኖር ይጠበቅብናል። ልዩነቱ ገብቷችኋል? በጽድቅና በፍትህ በመልካም ህይወት የምንኖረው ለመዳን ሳይሆን ስለ ዳንን ነው። ያልዳኑ ሰዎች መልካምና በጎ ነገር ሊያደርጉ ይችላሉ ወይ? ሊያደርጉ ይችላሉ። ነገር ግን ላደረጉት መልካምና በጎ ነገር ክፍያቸውን የት ነው የሚያገኙት? እዚሁ። አልፎ አልፎ በቴሌቪዥን ላይ ስማቸው መነሳት ሊሆን ይችላል። አልፎ አልፎ ጋዜጣ ላይ ፎቶግራፋቸው መውጣት ሊሆን ይችላል። ያ ሊሆን ይችላል ሽልማቱ። ለእኛ ግን ሽልማታችንን ምንድን ነው ጌታ ያደረገልን? በሰማይ መዝገብ አዘጋጁ። የምታደርጉትን ነገር እኔ አውቃለሁ። የምታደርጉትንም ደግሞ ስታደርጉት ለራሳችሁ ሳይሆን ለማን ነው? ለጌታ አድርጋችሁ ኑሩ ይላል። ትኩረታችን እኛ ሳንናገር ሊናገር ወደሚችለው ወደ ስራችን ላይ ቢሆን ብዙ ለውጥ እናመጣ ነበር። ጽድቅንና ፍርድን በዚህ በዛሬው ቃል ምንድነው ፍትህን የምናደርግ ሰዎች ብንሆን ብዙ ለውጥ እናመጣ ነበር ለክርስቶስ መንግስት። ብዙ በጣም ብዙ በጣም ብዙ ጽድቅንና ፍርድን ስናደርግ ምን አይነት ሰዎች እንሆናለን? በእግዚአብሔር ላይ ትምክህት ያለን ደፋሮች እንሆናለን። ደፋር በነገሮች ሁሉ በነገሮች ሁሉ። አለበለዚያ ግን ስራችን አንድ ነገር፣ ቃላችን ሌላ ነገር ይሆናል። ኢንተግሪቲ የሌለን ሰዎች እንሆናለን። ኢዮብ በጣም ደስ በሚል ሁኔታ ኢዮብ 29 ላይ ጽድቅ ምን እንደሚመስል ያሳየናል። በተለይ ከፍትህ ጋር አያይዞ እንደዚህ ይላል። ከቁጥር 7 ጀምሮ አነባዋለሁ። ወደ ከተማይቱ በር በወጣሁ ጊዜ፣ በአደባባዩም ወንበሬን ባኖርሁ ጊዜ ጎበዛዝት እኔን አይተው ተሸሸጉ፣ ሽማግሌዎችም ተነስተው ቆሙ። አለቆች ከመናገር ዝም አሉ፣ እጃቸውንም ባፋቸው ላይ ጫኑ። የታላላቆች ድምፅ አረመመ፣ ምላሳቸውን በትናጋቸው ተጣጋ። በአሁኑ አማርኛ የታላላቆች ድምፅ ምን ሆነ? ዝም አለ፣ ከመናገርም ተቆጠቡ ለማለት ነው። ለምን? በእሱ ላይ ጽድቅና ፍርድ ወይም ጀስቲስ ፍትህ ስለሚታይ ማለት ነው። እዚህ ጋር ስሙኝ። የሰማችኝ ጆሮ አሞገሰችኝ፣ ያየችኝም አይን መሰከረችልኝ። የሚጮኸውን ችግረኛ ድሃ አደጉንና ረጂ የሌለውን አድኜ ነበርሁና። ጽድቁን ታዩታላችሁ። ለጥፋት የቀረበው በረከት በላይ መጣ፣ የባልቴቱንም ልብ እልል አሰኘው። ይህንንም መተርጎም ይኖርብኛል። ተስፋ የሌለውን ሰው አሳረፍኩት፣
ባረከኝም። ባልቴቲቱ ደግሞ በደስታ እልል እንድትል አደረግኳት። ጽድቅን ለበስኩ እርሷም ለበሰችኝ። ፍርዴም እንደ መጎናጸፊያና እንደ ኩፋር ነበረ ይላል። የሰራሁት ሁሉ በቅንነትና በታማኝነት ነበር። ጽድቅን እንደ ካባ ለበስኩት፣ ፍትህን ደግሞ ጭንቅላት ላይ እንደሚጠመጠም መጠምጠሚያ። ለእውር ዓይን ለአንካሳ እግር ነበርሁ። ይሄን ማለት እንችላለን። ለእውር ዓይን ለአንካሳ እግር ነበርሁ፣ ለድሃው አባት ነበርሁ። የማላውቀውንም ሰው ሙግት መረመርሁ። የማላውቀውን ሰው የሚለው ለኢሚግራንቱ፣ ከሌላ ቦታ ለመጣው፣ ቋንቋው ለማይታወቀው መረመርሁ። የኃጢአተኛውን መንጋጋ ሰበርሁ። የአምላክ የለሽ ጨቋኙን መንጋጋ መታወት ነው የሚለው በአንደኛው በሌላ እንግሊዝኛ ትርጉም እና ከጥርሱ ላይ ከድሃው የቀማውን ነገር አወጣሁ፣ የነጠቀውንም ከጥርሱ ላይ አወጣሁ። እንግዲህ ጽድቅ በከፊል ይሄንን ይመስላል። ጽድቅ የምንመጣው፣ የምንሰማው፣ የምንሄደው፣ የምናየው፣ የምናደምጠው እነሱ ሁሉ መልካም ሆነው ሳለ፣ እነሱ ሁሉ ጥሩ ሆነው ሳለ ጽድቅ ግን እዛ ጋር አያቆምም። ጽድቅ ፍትህን ማምጣት አለበት። የተበደሉ ሰዎች ካሉ ስለ እነሱ መበደል መጮህ ያለበት ማን ነው? አማኝ ነው። የተበደሉትን ሰዎች ነፃ ማውጣት ኃላፊነት ያለበት ማን ነው? አማኝ ነው። ለተቸገሩ ሰዎች መድረስ ያለበት ማን ነው? አማኝ ነው። ይህን እናደርጋለን። ትልቁ አምልኮ እዛ ጋር ነው። ያዕቆብ የነገረን እንደዚህ ነው አይደል? አንተ እምነት አለኝ ትላለህ፣ እኔ ደግሞ ስራ አለኝ እላለሁ። እምነትህን በምን አሳየኝ ይላል? በስራ አሳየኝ። በእርግጥ የዳነን ከሆነን ስራ አለን ወይ? እኔ ሁላችንን ቻሌንጅ ላደርግ ነው። ምክንያቱም ምንድን ነው መሰላችሁ? በዚህ ምድር ላይ ስንኖር ጨውና ብርሃን ከሆነን you got to have something to show for it ይባላል አይደል? የምናሳየው ነገር አለን ወይ? ይሄ ነው ይሄ ነው ጌታን ስላገኘው የጌታ ስለሆንኩ ለጌታ ማደርገው ነገር ብለን የምንለው ነገር አለ? አገልግሎታችን በቂ አይደለም እያልኩ አይደለም። ዝማሪያችን በቂ አይደለም እያልኩ አይደለም። ስጦታችን በቂ አይደለም እያልኩ አይደለም። ግን ከዛ የበለጠ አለ። ጽድቅንና ፍርድን ማድረግ ይጠበቅብናል። አለበለዚያ ኢሳያስ 58 ላይ ያለው ቃል እንደውም ባለፈው ሰሞን ላንድ ወንድም ሳነብለት ይሄ የኮሚኒስቶች ይመስላል አለ። ለምን እንደሆነ ታውቃላችሁ? ሳነብላችሁ ይገባችሁ። እንደዚህ ይላል፣ በኃይልህ ጩህ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። አይታችኋል? ሰዎች እኮ ዕለት ዕለት እግዚአብሔርን ይሹታል፣ መንገዱንም ሊያውቁ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ይሄ ሁሉ ስህተት የለበትም፣ መልካም ነገር ነው ያደረጉት። ስለምን ጾምን? አንተም አልተመለከተንም። ሰውነታችንንስ ስለምን አዋረድን? አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። ልጁ ገና እዚህ ጋር ሲደርስ ነው ይሄ ኮሚኒስት ይመስላል ያለው። ለሰራተኞች መብት መታገል የክርስቲያኖች ኃላፊነት። የኢህአፓ እንትን ይመስላል የእግዚአብሔር ቃል ነው የሚለው። የእግዚአብሔር ቃል ነው የሚለው። እዚህ ሀገር ስንት ነገር እንዳለ ታውቃላችሁ አይደል? ብዙ ሰዎች ኢሊጋል ኢሚግራንት ስራ አሰርተው ደሞዝ ሳይከፍሏቸው ይተዋቸዋል። ዛትስ ኢንጀስቲስ። ያ ፍትህ አይደለም። የሰራ ሰው ምን መደረግ አለበት? ሊከፈለው ያስፈልጋል። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለቀን ነውን? በውኑ ራሱን እንደ ግጫ ዝቅ ያደርግ ዘንድ ማቅንና መድንን በበታቸው ይነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትን እስርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? ታያችኋል? እንጀራህንስ ለተራበ ትቆርስ ዘንድ፣
ስደተኞቹን ድሆች ወደ ቤት ታገባ ዘንድ የተራቆተውን ብታይ ታለብሰው ዘንድ ከስጋ ዘመድህስ እንዳትሸሸግ አይደለምን? እንዴት ነው ጽድቃችን? የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮሃለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ሐሜት ማለት ነው፣ ባታንጎራጉርም፣ ነፍስህን ለተራበ ብታፈስ፣ የተጨነቀውን ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። እንደሚጠጣ ገነት ውሃም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ይታያችኋል ንጽጽሩ። እግዚአብሔር አዎ ትፈልጉኛላችሁ፣ አዎ ትጸልያላችሁ፣ አዎ ትጾማላችሁ። አንዳንድ ጊዜ እንደውም የረሃብ አድማ እንዳይሆንብን ፈራለሁ። ምክንያቱም አለመብላ በራሱ አልጨርሰውም። ይኸውላችሁ ወደ እግዚአብሔር ራሳችንን አዋርደን በምንቀርብበት ጊዜ በትክክል ራሳችንን ማዋረድ አለብን። ቂ ሚዛን አይደለም፣ ተናንቀን አይደለም፣ የጎሪጥ እየተያየን አይደለም። እነኛ ነገሮች ሁሉ ካሉ እግዚአብሔር ምን አልሆነ? ዝቅ አላልንማ። ዝቅ ራስን እንደ እንግጫ ዝቅ ያደረግ ትመስላለህ፣ ነገር ግን አሁንም እዛው ላይ እንደተኮፈስከና ነው የሚለው እግዚአብሔር። አልወረድክም። ካልወረድን ደግሞ ምንድን ነው? በእግዚአብሔርና በእኛ መካከል ያለው ግንኙነት ልክ አይደለም። እግዚአብሔር ልባቸው ከተሰበረ በቃሌም ወደሚንቀጠቀጡ ወደ እነርሱ እመለከታለሁ። ስለዚህ እግዚአብሔር አብርሃምን ገና ከመነሻው ሲጠራው ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ እንዲጠብቁ ለእርሱና ለልጆቹ እንዲያስተምር ነው። ጀስቲስ and righteousness. ጽድቅና ፍትህ። የሌዊ ዘር የነበረው ሙሴም በዚህ በኩል ለእግዚአብሔር ሕዝብ በጣም ጠቃሚ መልእክት አስተላልፏል። ዘዳግም 24 ላይ ለባልንጀራህ ባበደርከው ጊዜ መያዣውን ልትወስድ ወደ ቤቱ አትግባ፣ አንተ በውጭ ቁም፣ ያበደርከውም ሰው መያዣውን ያውጣልህ። ስለ ዲግኒቲው፣ ስለ ክብሩ ነው የሚናገረው። ስላበደርከው ጌታው መሆን የለብህም። ቤቱ ገብተህ እቃውን መውሰድ የለብህም። እቃ አስይዛለሁ አበድረኝ ካለህ ውጭ ቁምና ጠብቀው፣ አስይዛለሁ ያለውን እቃ ይዞ እስከሚመጣ ድረስ። ፍትህ ነው። ታዩታላችሁ? ፍትህ ነው። ያም ሰው ድሃ ቢሆን መያዣውን በአንተ ዘንድ አታሳድር። ለብሶት እንዲተኛ እንዲባርክህም ፀሐይ ሳይገባ መያዣውን ፈጽመህ መልስለት። በአምላክህም በእግዚአብሔር ፊት ጽድቅ ይሆንልሃል። ድሃና ችግረኛ የሆነውን ምንደኛ ከወንድሞችህ ወይም በምድርህ በአገርህ ደጅ ውስጥ ከሚመጡት መጻተኞች ቢሆን አታስጨንቀው። ድሃውን እንግሊዝኛው ልጠቀም እንደገና ኢሚግራንቱን የመሳሰሉትን አታስጨንቅ። እግዚአብሔር አንድ ቦታ ላይ ምን ይላል መሰለህ? ለድሃው አታድላለት፣ ለሀብታሙም አታድላለት፣ ለመጻተኛውም አታድላለት። ሁሉን በምንድን ነው መመልከት ያለብን? እኩል እግዚአብሔር እንደሚመለከተው እግዚአብሔር። በዛም ላይ ጽድቃችን እስከዚህ አይመስለኝም። ብዙዎቻችን የተለያዩ ትናንሽ ነገሮች እንመራለን አይደል? በዚህ ኮሚቴ የአገልግሎት እንደዚህ የመሳሰለው። አር ዊ ፌር ካሉት ሰዎች ጋር ኮሚኒኬሽናችን፣ አሰራራችን የመሳሰለው ነገር በጽድቅ ነው? ፍትህ አለበት ውስጡ? እግዚአብሔር እኮ ፍትህን የሚፈልገው ከዳኞች ብቻ አይደለም። ቢሆን ኖሮ በአብርሃም ጊዜ ነገሩን አያመጣውም ነበር። ወደ መሳፍንት ወደ ነገስታት አካባቢ ላይ ያመጣው ነበር አይደል እንዴ? ክርስቲያን አማኝ ግን ከመነሻው በጽድቅና በፍትህ ሊኖር የሚገባው ኃላፊነትም ያለበት ህዝብ ነው። የመጻተኛውን የደሃደጉን ፍርድ አታጣምባቸው። የመበለቲቱን ልብስ ለመያዣ አትውሰድ። አንተ በግብፅ ባሪያ እንደነበር አምላክህም እግዚአብሔር ከዚያ እንዳዳነህ አስብ። ስለዚህ ይህን ታደርግ ዘንድ አዝዣለሁ። የእርሻህን መከር ባጨርክ ጊዜ ነዶውን ረስተህ በእርሻ ብታስቀር ተወስደው ዘንድ አትመለስ። አምላክ እግዚአብሔር በእጅህ ሥራ ሁሉ እንዲባርክህ ለመጻተኛና ለደሃደግ ለመበለትም ተወው። ኢኮኖሚክ ጀስቲስ። ይህንን ቤት ላይ ትመለከቱታላችሁ። በተለይ መጽሐፈ ሩት ላይ ሩት ቦኤዝ እርሻ ውስጥ ገብታ ትቃርም ነበር አይደለም?
ህጉን ለመፈጸም ከሆነ የሃይማኖት ነገር ከሆነ ምን ማድረግ ነበረበት? እንድትቀርብ መፍቀድ ብቻ ይበቃው ነበር። ግን እንደሱ ነው ያደረገው? አይደለም። ስትሄድ እንደገና ምን ያደርግላት ነበር? ፍትህ ያ ነው። ፍትህ ያ ነው። የወይራህን ፍሬ ባረገፈህ ጊዜ ከቅርንጫፎቹ ላይ ማርገፉን ለማጣራት አትመለስ። ለመጻተኛና ለደሃደግ ለመበለትም ይሁን። የወይንህን ፍሬ በቆረጥህ ጊዜ ቀርሚያውን አትልቀመው። ለመጻተኛና ለደሃደግ ለመበለትም ይሁን። አንተም በግብጽ አገር ባሪያ እንደነበርክ አስብ። ስለዚህን ታድርግ ዘንድ አዝዣለሁ። የእግዚአብሔር ሐሳብ ለኛ እንደዚህ ነው። የእግዚአብሔር ሐሳብ ከየት እንደመጣ እናስታውሳለን አይደል? በዲቪ ከመጣችሁት በስተቀር ግማሾቻችን ከኬንያ፣ ግማሾቻችን ከሶማሊያ የመጡ አሉ፣ ከጅቡቲ፣ ከሱዳን፣ ከመሳሰሉ ቦታዎች ነው የመጣ። We had nothing. ልክ ነኝ? Nothing. እግዚአብሔር ይመስገን። ምን እንዳለን ዛሬ ታውቃላችሁ፣ እያንዳንዳችሁ ያላችሁን ነገር ማለት ነው። ከእኛ ጀስቲስ አይጠበቅም? ይጠበቃል? አይጠበቅም? ምን አርገናል ግን? ሶፋር ምን አርገናል? አንድ ቀን ፉድ ባንክ ሄደን ሰዎች ምግብ ፓክ ሲያደርጉ ረድተናል? ሌሎች ምግብ አዘጋጅተው በመኪና ወስዶ ታውቃላችሁ፣ ይሄ ሚልሶን ዌልስ የሚባል ሀው ዊ ደንዛ ማድረግ አንችልም? እንችላለን። በዚህ ላይ ደግሞ ስንት የመመስከር ኦፖርቹኒቲ እንደሚከፍት ልነግራቸው አልችልም። ያንን አድርገናል። እዛ ጋር ቆርቆሮ ምናምን በበርሜል ነገር ሰብስበን ካንድ ፉድ ሰብስበን ለፉድ ባንክ መስጠት አንችልም? በቀን 3-4 ቆርቆሮ ይዘን ብንመጣ ስንት ሰው ልንመግብበት እንችላለን? ትኩረታችን እኛ ላይ ሆነ፣ ትኩረታችን ራሳችን ላይ ሆነ ተስገበገበን። እግዚአብሔር የሰጠንን ፍርድንና ጽድቅን ረሳ ነው። ግን እድል አለ፣ እድል አለ። የሚገርማችሁ እግዚአብሔር አብርሃምና ሙሴ ጋር አላቆመውም። ዳዊት ስልጣን በያዘበት ጊዜ መጽሐፈ ሳሙኤል 2:8-15 ምን ይላል? ዳዊትም በእስራኤል ሁሉ ላይ ነገሰ። ዳዊትም ለሕዝቡ ሁሉ ለድሃ፣ ለሀብታሙ፣ ለመጻተኛው ፍርድንና ጽድቅን አደረገላቸው። ውስጣችሁ እንዲነሳሳ ነው እንፈልጋለሁ። እንድትመሩ እንፈልጋለሁ። እንድታግዙ እንፈልጋለሁ። እንድንሰራ ጽድቅንና ፍትህን እንድናደርግ በቤታችን በቤተ ክርስቲያን የእግዚአብሔርን ሐሳብ በስራ እንድንሰብከው እግዚአብሔርን ራሱ ለምንድን ነው እንደዚህ የምታደርገው? ለምንድን ነው እንደዚህ የምታደርገው ታውለን በምንጠይቅበት ጊዜ ከክርስቶስ ፍቅር የተነሳ ያንን ማለት እንችላለን? ሶ ፋር አይ ዶንት ቲንክ ሶ። ግን ቀኑ አላለቀም፣ እድል አለን፣ ልናረጋው እንችላለን። እዛ ጀስቲስ ውስጥ ትክክለኛ ፍርድ የሚባል ነገር አለ። ለምሳሌ ጥፋተኛ መቀጣት አለበት፣ መቀጣት አለበት አይደል? ወንጀለኛ የወንጀሉን ፍርድ ምህረት እንዳለ ሆኖ እንደጠበቀ ሆኖ ግን ጀስቲስ የሚባለው ፍርድ ማነው? ጀጅመንት የሚባለው ፍርድ አለ። ያም ቢሆን በምንድን ነው መደረግ ያለበት ይላል? በጽድቅ ነው መደረግ ያለበት ይላል። ለምሳሌ አንድ ሌላ ፈራጅ ነበር፣ አቤሰሎም የዳዊት ልጅ። ዳዊትን ከስልጣን ለማባረር ሴራ አድርጎ የሚንቀሳቀስ የነበረ ጥሩ መንገድ ላይ ሆኖ ወደ ዳዊት ለፍርድ የሚመጡትን ሰዎች እየጠየቀ እኔ በሆን እኮ ዳኛው ምን ዳኛ አለ ዘንድሮ፣ እኔ በሆን ኖሮ እኮ ይፈረድልህ ነበር የሚል የነበረ ሰውዬ። ሀሳቡ ምን ነበር? የሱ ሸፍጥ ነው፣ ሌላ ነገር ለመስራት ነው የሚፈልገው። ለምሳሌ አበበና በቀለ ተካሰዋል ብለን እንውሰድ። በመጀመሪያ አበበ ይመጣል። አበበ ሲመጣ አቤሴሎም መንገድ ላይ ያገኘዋል። ሲያገኘው አቤ ወዴት ነው የምትሄደው? ወደ ዳዊት ከተማ ነው የሚሄደው። ለምን? ጉዳይ አለኝ። ምንድን ነው? አይ በቀለ ሁለት ላሞች ገዝቶኝ ገንዘቡን አልከፈለኝም። ምን ዳኛ አለ? እኔ በሆን ወዲያው ነበር ማሰጥህ ይለው። በቄ ደግሞ ሲመጣ እንዴት ነው ይላል። አይ ሁለት እንትኖች ገዝቼ ነበር፣ ይሄን ያህል ነው የተባባል ነው፣ ግን ይሄን ያህል ነው ብሎኛል ሲለው፣ አንተ ያልከው ነው ትክክሉ፣ ምን ዳኛ አለ እዛ። ለሁለቱም ልባቸውን ለመውሰድ የተሳሳተ ሀቅና እውነት የሌለበት ሸፍጥ እያደረገ ምን ያደርግ ነበር? ጽድቅ የሌለው ዳኝነት ያደርግ ነበር። እኛ ግን ዳኝነት ከሰጠን የምንሰጠው በምንድን ነው መሆን ያለበት ማለት ነው? በጽድቅ፣ በትክክለኛው መንገድ። ዳዊት ለሕዝቡ አደረገላቸው የሚለው ፍርድንና ጽድቅን ጀስቲስንና ራይቸስነስን አደረገላቸው። በሰለሞንም ጊዜ የሳባ ንግሥት የተናገረችው ምን ይላል? በአምላክህ በእግዚአብሔር ፊት ንጉሥ እንድትሆን በዙፋኑ ላይ ያስቀምጥ ዘንድ የወደደህ አምላክህ
እግዚአብሔር ብሩክ ይሁን። አምላክህ እስራኤልን ለዘላለም ያጸናቸው ዘንድ ወዷቸዋልና ስለዚህ ፍርድና ጽድቅ ታደርግ ዘንድ በላያቸው አነገሰ። ንጉሱም የነገሰው ለምንድን ነው? ፍርድና ጽድቅ ሊያደርግ፣ ፍትህና ራይቸስነስ ጽድቅ ሊያደርግ ነው ማለት ነው። እዚህ ላይ ብቻ አይቆምም። ወደ መጽሐፈ ምሳሌ ደግሞ እንምጣ። መጽሐፈ ምሳሌ ላይ ታውቃላችሁ፣ መጽሐፈ ምሳሌ ንጉስ ሰሎሞን እንደጻፈው ምዕራፍ 1 ላይ ምን ይላል? የእስራኤል ንጉስ የዳዊት ልጅ የሰሎሞን ምሳሌዎችና ጥበብንና ተግሳጽን ለማወቅ የእውቀትንም ቃል ለማስተዋል የጥበብን ትምህርት ጽድቅንና ፍርድን ቅንነትንም ለመቀበል ብልሃትን ለአላዋቂዎች ይሰጥ ዘንድ ለጎበዛዝትም እውቀትና ጥንቃቄ። ልብ ብላችኋል፣ 3 ቁጥር ላይ የጥበብን ትምህርት እሱ ምንድን ነው? እሱ ጽድቅንና ፍርድን ቅንነትን፣ ጽድቅን ፍርድን ቅንነትን ብልሃትንም ለአዋቂዎች ይሰጥ ዘንድ ለጎበዛዝት እውቀትና ጥንቃቄን። ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካምን ምክር ገንዘቡ ያደርጋል። ጥበብም የምትሽከረከረው በምን ዙሪያ ነው ማለት ነው? በጽድቅና በፍትህ ዙሪያ ነው ማለት ነው። ጥበበኛ ሰው ጽድቅንና ፍትህን ያደርጋል። ታዲያ ምን እናደርግ? መልሱን ለእናንተ ነው የምተው። በዚህ ውስጥ እግዚአብሔር ልባቸውን የሚያነሳሳው ሰዎች ካላችሁ ምሩን፣ እርዱን። ሌትስ ዱ ሳምቲንግ። ጽድቅ ያለው ነገር እናደርግ፣ ፍትህ ያለበት ነገር እናደርግ። አንድ ነገር በጣም እያዘንኩ ነው የምናገረው። ከኛ ሶሳይቲ እግዚአብሔር በእኛ ዘመን ካልሆነ በልጆቻችን ዘመን እንዲነቅልልን የሚያስፈልግ ነገር አለ። ምን እንደሆነ ልንገራችሁ፣ የተቀባይነትን መንፈስ። ለምንድን ነው የማንሰጠው? ጥቂት ይሁን ግድ የለም፣ ከኛ ይባስ አለ። ሌትስ ሼር፣ ያለንን ነገር እንካፈል። እስቲ መስጠት ጀምር፣ መስጠት እንልመድ። ለቤተ ክርስቲያን የሚሰጠውን አቁሙ አላልኩ፣ አስፈላጊ ነው። አለበለዚያ እኔም ይሄንን ነገር ለመናገር አልችልም ነበር። አረ መብራት መከፈል አለበት፣ ሞርጌጅ መከፈል አለበት፣ ውሃ አለ፣ የመሳሰሉት ነገሮች አሉ። ግን ከዛ በላይ አንችልም ወይ? የሚቀጥለው ፔር ኦፍ ሹዝ ይቅርና አንድ ነገር ብናደርግበት፣ የሚቀጥለው እናንተ ታውቃላችሁ የምታወጡበትም ነገር ቀርቶ ሌላ ነገር ብናደርግበትስ? የክርስቶስን ስም ብናገንበትስ? መልካም ብናደርግበትስ? የፍቅርን ነገር ብንሰራበትስ? ምን ይመስላችኋል? በዚህ ጉዳይ እግዚአብሔር ልባችሁን የሚያነሳሳ ሰዎች ካላችሁ ፕሊስ ሄልፕ አስ። ጌታ ምን አለ? ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። የሚኖር አንድ ነገር ልንገራችሁ። ባጀት ማድረግ መጥፎ አይደለም። ባጀት ማድረግ ትክክለኛ ነገር ነው። ስራዬም በአብዛኛው ከዛ አካባቢ ጋር የተያያዘ ነው። ነገር ግን የእምነት ሰዎችንና ቢዝነስን የሚለየን ነገር አለ። ቢዝነሶች የራሳቸው የሆነ ፎርካስት አድርገው ገበያው እንደዚህ ቢሆን ምናምን ምናምን ብለው ባጀት ያደርጋሉ። እኛ ባጀት ማድረግ ያለብን እንዴት አድርገን እንደሆነ እኔ እንደሚገባኝ ብናገር፣ እኛ ባጀት ማድረግ ያለብን እግዚአብሔር 60%ቱን ይሞላዋል፣ ወይም ኦኬ እምነታችን ዝቅ ካለ 40%ቱን ይሞላዋል። ያለን 1,000,000 ከሆነ ባጀት ማድረግ ያለብን ስንት ነው? 1.4። እግዚአብሔር ምን እንደሚያደርግ ልንገራችሁ፣ ያሳፍረናል። በ400,000 ካመን ነው 600,000 ይሰጣል፣ ወይም ከዛ በላይ። ከተስፋ ምስክር ነው። 1,000,000 ባጀት አደረግን፣ ስንት ነው ይሰበሰብ? 1,000,000ም ያውም ምን አድርገን ነው 1,000,000 ላይ ይሄድ ነው? በጣም ተንጠራርተን። እግዚአብሔር ግን ምን ያደርጋል? የበለጠ ያደርጋል። እግዚአብሔር የእኛን የልባችንን መዘጋጀት አይቶ ስሙ ሊከብርበት የወደደውን ነገር ለማድረግ ፈቃደኛና ዝግጁ ነው። ያ ብቻ አይደለም፣ ችሎታውም አለ። በኮረብቶች ላይ ያሉ ላሞች የማን ይችላል? የእግዚአብሔር ቃል የእግዚአብሔር ናቸው። በምድር ላይ ያለ ሪሶርስ ሁሉ የእግዚአብሔር ነው። ተቆፍሮ ያልወጣው ዳይመንድ የእግዚአብሔር ነው። ገና ከምድር ያልወጣው የነዳጅ ዘይት የእግዚአብሔር ነው። ገብታችኋል? ታላላቅ ሀብታሞች በእጃቸው ላይ የያዙት ገንዘብ የእግዚአብሔር ነው። እንዲያውም አንድ ቦታ ላይ አሁን በትክክል አላስታውሰውም እንጂ
እግዚአብሔር ጊዜው እስከሚመጣ በሃጣን እጅ ገንዘቡን እንደሚያስቀምጥ እግዚአብሔር ቃል ይናገራል። መጽሐፈ ምሳሌ ውስጥ ይመስለኛል አርሙኝ ግን ከተሳሳቱ ለነሱ ደግሞ ትጋቱን ይሰጣቸዋል በደንብ እንዲሰበስቡ። ያንን ታፕ ማድረግ ምን ይችላል ከዛ ገንዘብ መዝገን የምንችለው መቼ መሰላችሁ? ከእግዚአብሔር ጋር አብረን ስንንቀሳቀስ። እግዚአብሔር የሰጠኝን በሙሉ መውጣት ከሆነ ለዘርም ማላስቀምጥ ከሆነ ሌላው ሴቭ ማድረግ ጥሩ ነው አይደለም? ሴቭ ማድረግ ጥሩ ነው። ኦኬ ግን ሴቭ አርጎ ሀብታም የሆነ ሰው የለም። ቢዝነሱ እንደሱ አይደለም የሚንቀሳቀሰው። ሴቭ ስታደርጉ እንደውም ኢንፍሌሽን ሴቭ ያደረጋችሁትን ብር እየበላው የመግዛት ኃይሉ ምን እየሆነ ነው የሚሄደው? እየወረደ ነው የሚሄደው። ሰሎሞን ምን አለ? ገንዘብህን በውሃ ላይ ኢንቨስት ስታደርጉ ነው። ሁለት ኢንቨስትመንት አለ። አንደኛው የምድራዊው ነው የሚወጣው የሚወርደው በየዜናው ላይ የምንሰማው። ሁለተኛው ግን ሰማያዊው ኢንቨስትመንት ከእግዚአብሔር ጋር ያለው ግን ሁልጊዜ ወደ ላይ ነው የሚወጣው። በዚህ ላይ ደግሞ ስለ ቁጥር እግዚአብሔር ደንታ የለውም። አራት ብር ሰጣቸው፣ 400 ሺህ ብር ሰጣቸው፣ he doesn't care። የሰጠንበትን ሞቲቭ ነው የሚመለከተው። ታማኝ ሆነን ከተገኘን አራት ብር ለሰጠው ሰው 400 ሺህ ብር እግዚአብሔር የማይሰጥበት ምክንያት የለም። እንታመንለት። አንዱ ለሰው ነው ያለው። አሜን። እሺ እግዚአብሔር ይመስገን። እግዚአብሔር ይመስገን። ጽድቅንና ፍትህን ለማድረግ ተጠርተናል። አንዳንድ ከፍትህ ጋር በተያያዘ አንዳንድ ነገር ልጨምርበት ከሳንቲም ወጣ ያለ ማለት ነው። በኢሊጋል ኢሚግራንቶች ላይ አንዳንድ በደል ቢደርስ እኛ ላይ አልደረሰ ማለት ነው? እንደ እግዚአብሔር ህዝብ ደርሷል አልደረሰም? ደርሷል። እግዚአብሔር መፍትሄ እንዲሰጣቸው መጸለይ ይኖርብናል። እንደኛ አይደሉም ብለን ልንተወው የምንችለው ጉዳይ አይደለም። ወደ ፖለቲካ ውስጥ የገባው አይደለም። እግዚአብሔር ግን ስለ መጻተኞች ግድ ስለሚለው ማለት ነው። እኛም መጻተኞች ነን። እንግዲህ መጻተኞች ዛሬ ለሁለት ተከፍለናል፣ ህጋዊና ህገወጥ። ስቲል ግን ምንድን ነን? መጻተኞች ነን አይደለም? ስለዚህ አለብን። ወደ ሀገራችን ደግሞ በምንመጣበት ጊዜ በአንድ ጎሳ ላይ የሚደርሰው ችግር የሌሎቻችን ችግር አይደለም? ችግር በመጀመሪያ ደረጃ የዘረኝነት ችግር የለንም። ዘር የሚለው ቃል በጣም ከባድ ነው። ሬስ፣ ነጭ፣ ጥቁር፣ ኤዥያን ምናምን፣ እኛ ሁላችን ምንድን ነን? ጥቁር ነን። የጎሳ ነገር ሊኖር ይችላል። ስለ ጎሳ ልምጣ። አሁን እንደ ሽማግሌ መምከሬ ነው። ስለ ጎሳ በምንመጣበት ጊዜ እኔ መርጬ አይደለም እናትና አባቴ ቤት የተወለድኩት። አንተ መርጠህ አይደለም፣ አንቺም መርጠሽ አይደለም። እግዚአብሔር ፈቀደ። ሊያኮራም ሊያሳፍርም አይችልም። በተለይ እግዚአብሔር ይመስገን። በተለይ ለአማኞች ሰው እንዲያውም አማኝ ከሆነ በኢየሱስ ክርስቶስ በክርስቶስ እንደገና ዳግም ልደት ያገኘ ከሆነ ሌላ ዝርዝር ውስጥ ይገባል ብዬ አላምንም። የገቡ ካሉ እግዚአብሔር ምሕረቱን ያወርድላቸው። ምክንያቱም ይሄ ትልቅ ስህተት ነው። ከማይጠፋ ዘር የተወለድን የአንድ አባት ልጆች ነን። አይደም ቃሉ ናው። ይሄንን ይሄ መግባባት ይሄ ነገር ከገባን ምን ማለት ነው? በማንም ላይ የሚደርሰው በደል የኔ በደል ነው። የኔ ዘመዶች ላይ ስላልሆነ ግፍ ከተደረገ ምን ማድረግ አለብኝ? ግፍ ተደርጓል ማለት አለብኝ። ልክ ነኝ? እግዚአብሔር ይመስገን። እንደገና ጥያቄ ልጠይቃቸው። የእግዚአብሔርን ስራ እንድንሰራ ምን እናደርግ? ምን እናደርግ? እግዚአብሔርን ጠይቁት። ከመካከላችን ራእይ ያላችሁ ሰዎች ያስነሳ ይሆናል የምትመሩን፣ በዚህ በጀስቲስ ጉዳይ፣ በጽድቅ ጉዳይ፣ ለድሃው እንጀራን ከመቁረስ ጋር በተያያዘ፣ መበለቲቱን ከመደገፍ ጋር በተያያዘ። አንዳንዱ እኮ የሚጠበቅብን ነገር ለአንዳንድ ሰዎች ጓደኛ መሆን ነው። ብዙ ከባድ አይደለም እኮ እግዚአብሔር የሚጠብቅብን ለአንዳንድ ሰዎች ጓደኛ፣ ለሌላቸው ሰዎች ጓደኛ መሆን ነው። ቡና መጠጣት፣ አብሮ መጫወት፣ ብቸኛ ለሆኑ ሰዎች አብሮ መሆን፣
ብዙ ሰው የፋይናንሻል ድጋፍ የሚያስፈልገው አይደለም። ሁሉ ሰው ሰርቶ መኖር የሚችል ነው። ነገር ግን ራሱን በቻለ የሲስተሚክ በሆነ ችግር ውስጥ ያለው ኃይሎች አሉ። የኛ ሰዎች ላይ ሆኖ ይችላል፣ ግን ዳዚት ማተር በጭራሽ ማተር ሊያደርግ አይገባም። ሆምለሶች አሉ። ዴይ ኢን ዴይ አውት መናገኛቸው አይደል እንዴ? ልጆቻቸውን የሚጠብቅላቸው አጥተው በፉድ ስታምፕ እና በመሳሰለው የሚታገሉ ሰዎች አሉ። ልጆቻቸውን መጠበቅ አንችልም? ብዙ የጽድቅ ነገር አለ። እግዚአብሔር ልባችንን ካበራልን እንደ እግዚአብሔር ሐሳብና ፈቃድ በጽድቅና በፍትህ የምንኖር ከሆነ ብዙ ኦፖርቹኒቲ አለ። በነገራችን ላይ ጌታ ኢየሱስ ክርስቶስም ሲመጣ ለዚህ ጉዳይ እግዚአብሔር ቀብቶኛል ያለው አምና አንብበነው ነበር፣ የመግቢያችን ንግግር ነበር አምና። ምንድን ነው ያለው? የታሰሩትን ፈታ ዘንድ፣ የታወሩትን አበራ ዘንድ። የራሱን ሚሽን ስቴትመንት የተናገራቸው ማለት ነው። እነኛ ነገሮች ናቸው። እነኛም ራሳቸው ምንድን ናቸው? ጽድቅና ፍትህ ናቸው። ያ ነገር ይኸውላቸው መጨረሻው። ራእይም ላይ ስትሄዱ እግዚአብሔር ስለ ጽድቁና ስለ ፍትሁ ነው የሚደነቀው። ስለዚህ እኛ እግዚአብሔርን መምሰል ካለብን በምኑ እንምሰለው? በፍትሁና በጽድቁ እንምሰለው። በዚህ አጋጣሚ ይህንን ፍትህና ጽድቅ ለማድረግ አድርጎም ደግሞ ዋጋ ሊያገኝ የሚችል ሁሉ በኢየሱስ ክርስቶስ ውስጥ ያለ ነው። በኢየሱስ ክርስቶስ ውስጥ መሆን ማለት ኃጢአተኛ መሆንን አምኖ እግዚአብሔር የሚያውቀውን ነገር መልሶ ለእግዚአብሔር ነግሮ ከእግዚአብሔር ይቅርታ መቀበል ነው። ከዚያ በኋላም ደግሞ እሱ በሚሰጠው ጸጋ ዕለት ዕለት መኖር ነው። ይህንን ነገር አላደረግኩም፣ ከእግዚአብሔር ጋር ቃል ኪዳን አላደረግኩም፣ በክርስቶስ ኢየሱስ ወደ እግዚአብሔር አልመጣሁም፣ ነገር ግን መምጣት እፈልጋለሁ የሚል ሰው ካለ እጁን ለምልክት ያንሳለን። ያንን ካደረገ በኋላ የጽድቅና የጀስቲስ ስራ ከሰራ መዝገቡ በየት ነው የሚሆንለት ማለት ነው? በሰማይ ነው የሚሆንለት ማለት ነው። ምናልባት እንደዛ አይነት ሰው ካለ እድል ሰጣለሁ። አለ ወደ ክርስቶስ እጁን ለመስጠት የሚፈልግ? በሌላ ቋንቋ የለም? እሺ፣ እንግዲህ አሁን ጨርሳለን። ጋሽ ተስፋ ላስቸግር ትጸልይልናል?